ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 52 በከንቱ ነገር ጠላቶች ሆኑኝ፣ እንደ ወፍ ማደንን አደኑኝ። ህይወቴም በጉድጓድ አጠፉ፣ በላይም ድንጋይ ጣሉ። በራሴ ላይ ውኖች ተከነበሉ፣ እኔም ጠፋው ብዬ ነበር። አቤቱ በጠለቀ ጉድጓድ ውስጥ ሆኜ ስምህን ጠራው፣ ድምፄን ሰማ፣ ጆሮህን ከልመና ያትመልስ። በጠራው ቀን ቀርበ አትፍራ አልክ። ጌታ ሆይ ስለ ነፍሴ ተሟግተ ህይወቴን ተቤዠ። ጭንቀቴን አይተሃል፣ ፍርዴን ፍረድልኝ። በአዲሱ ትርጉም ሲናገር እንደዚህ ይላል፣ ያለ ምክንያት ጠላቶቼ የሆኑ እንደ ወፍ አደኑኝ ይላል። ከዛ ህይወቴንም በጥልቅ ጉድጓድ ሊያጠፉ ሞከሩ፣ በላዬ ላይም ድንጋይ አደረጉ፣ በአናቴም ውሃ ሞልቶ ፈሰሰ፣ እኔም የጠፋው መሰለኝ። እዛ ውስጥ ሆኜ ወደ አንተ አቤቱ እግዚአብሔር ሆይ ስምህን ጠራው። የሆነ ትንሽ ልጅ ሲዘምር ሰማው፣ ስምህን ጠራው ደስ አለኝ፣ አብሬው አልኩኝ ደስ አለኝ፣ ስለ አንተ አወሩ ደስ አለኝ እያለ የሚዘምር ትንሽ ልጅ ሰምቸዋለሁ። እና እዛ ጉድጓድ ውስጥ ሆኜ ስምህን ጠራው፣ አንተም ሰማኸኝ፣ ተጠጋኸኝ። አዲሱ ትርጉም በጣም ወደዋለሁ፣ ተጠጋኸኝ። ከዛም አትፍራ አልከኝ፣ ተሟገትክልኝ፣ ተቤዥኸኝ። ወዳጆቼ በሰው ለመጠላት ምክንያት አያስፈልጋችሁም። በምክንያትም ያለ ምክንያትም ልትጠሉ እንደምትችሉ ነው መጽሐፍ የሚናገረው። አሁን አንዳንዶቻችሁ እከሌ ምን አርጌው ነው የጠመደኝ፣ እከሌው ምን አርጌው ነው እንደዚህ አርጎ ነክሶ ያዘኝ፣ ምን በደልኳቸው፣ እንዴት ደረስኩባቸው ምናም ልትል ትችላለህ። መጽሐፍ ሰዎች በምክንያት ብቻ ይጠሉሃል አይልም፣ ያለ ምክንያትም ሊጠሉህ እንደሚችሉ መጽሐፍ ይናገራል። አንዳንድ ጊዜ በዘር በሃይማኖት የማታቃቸው በስራ የማታቃቸው ያላበደርካቸው ያላበደሩ የማትጎራበታቸው እሳት የማትውሳቸው የማትዋሳቸው ምንም ጉዳይ የሌላቸው ሰዎች እንዲሁ ሲያስጠላኝ ይሉሃል። እንዲህ ብለው ብቻ ቢያበቁ ጥሩ ነው፣ ግን ቀጥለው ሁሉ የሚያደርጉት ነገር አለ እና መጽሐፍ ሲናገር እንደዚህ ይላል፣ በደንብ ከኔ ጋር ሁኑ። ያለ ምክንያት ጠላቶቼ የሆኑ ማለት ስማቸውንም ስራቸውንም ቤታቸውንም ክብራቸውንም በሚመለከት አንዳች ሪዝን የላቸውም። ይሄን ስላደረገኝ ነው ይሄን የማደርግበት ብለው በክፋት በእኔ ላይ ለመነሳት አንድ ሪዝን የላቸውም። እውነት ለመናገር መጽሐፍ እኔ ደግሞ አሲቲዝ ነው ይሄን መጽሐፍ የምሰማውም የምቀበለውም። ያለ ምክንያት ጠላቶቼ የሆኑ አለ እንደ ወፍ አደኑኝ አለ። እንደ ወፍ አደኑ። ወፍን የሚያድን አንድ አዳኝ ለወፊቷ አመቺ በሚሆን መልኩ ነው የሚያድነው። ራሱ ሲጀመር አንድ አዳኝ ታዳኙ ሲያድነው ለታዳኙ በሚያስፈልግ ጉዳይ ነው። ለምሳሌ ወፍ ማደን የሚፈልግ ሰው ለወፉ ጥሬ ያቀርባል። አሳ ማደን የሚፈልግ ሰው ማጥመጃው ላይ ምግብ ያደርጋል። ስለዚህ በደንብ ካልኩሌት አድርጎ ኒድሱን ፍላጎቱን ምን እንደሚፈልግ የት ቦታ ሊይዘው እንደሚችል ውሎውን መውጣ መግባቱን ከነማን ጋር እንደሚውል እነማን ወዳጆቹ እንደሆኑ በደንብ አሁን ሰው መቼም ሲከታተላችሁ ምክንያት ኖሮ ሲከታተላችሁ ጥሩ ነው። እነዚህ ሰዎች መውጫና መግቢያውን መቼ ይወጣል መቼ ይገባል የሚለው አሁን ለምሳሌ ወፍ እናንተ ቤት ውስጥ የሆነ ቆርቆሮ ውስጥ ወይም ግቢ ውስጥ ያለች ወፍ መቼ እንደምትወጣና መቼ እንደምትገባ ለማወቅ በጣም በደንብ ኮሚትድ ሆናችሁ ፎከስ ሰጥታችሁ ካልተከታተላችሁ በስተቀር የሆነ ሰዓት ላይ ትወጣለች፣ የሆነ ሰዓት ላይ ትገባለች። አራት ሰዓት ወጥታ አራት ሰዓት ከአንዴ ቃ ልትመለስ ትችላለች። አራት ሰዓት ወጥታ አስር ሰዓትም ልትመጣ ትችላለች። ስለዚህ የግድ ጊዜ ወስደህ እንቅስቃሴዋን ማጥናት ይጠይቃል። ያለ ምክንያት ጠላቶቼ የሆኑ እንደ ወፍ አደኑኝ ሲል መነሻ የሆነ እኔን ለመከታተል የሚያበቃ አንዳች ነገር የላቸውም። ግን ኤግዚስታንሴ መኖሬ ህልውናዬ ጉዳት መስሎ ስለተሰማቸው እኔን ለማጥፋት በደንብ ካልኩሌት አድርገው ተከታትለውኛል።
ፈልገውኛል። ከዛስ ልክ አንድ አዳኝ ታዳኝ ለሚያስ ወጥመድ እንደሚያሰጋጅ እኔ እምጠፋበትን ጉድጓድ ቆፍረዋል። ሲቆፍሩ ታቀላችሁ ጉድጓድ እንዲሆን በቂ ቁመት ያስፈልጋል። እና ሜትር ከ70 የሆነ ሰው በሜትር ከ70 ጉድጓድ ውስጥ አይቀበርም። አትሊስት 2 ሜትር ሆኖ ነው የምትቀብረው። አቤት ለክ እንደዚህ አድርገው ጉድጓድ ቆፈሩልና መጽሐፉ ሲናገር እንደዚህ ይላል ህይወቴንም በጥልቅ ጉድጓድ ሊያጠፉ ሞከሩ አለ። ገባው እጃቸው ገባው ታያስኩላቸው። ይሄ የሰሩት ቀመር ያወጡት ያወረዱት የተዘጋጁበት ፕሮግራም ተሳክቶ ገባሁላቸው እጃቸው ገባው። ከዛ ሲናገር እንደዚህ ይላል በላዬ ላይ ድንጋይ አኖሩ ይላል። ምን ማለት ነው ባጭር አማርኛ? እላዩ ላይ ጻፉ በቃ ድንጋይ አደረው ቀበሩት። የጌታ ፍቃድ ይሁን ብለን ዝም አልን ብለው ከላይ ጻፉ። ጻድቅ አቤት በየሚያምን የዘላለም ህይወት አቤት ሞት ለኔ ትርፌ ነው ምናም ብለው ከላይ ሄደ። በየመቃብሩ የሚጻፈውን ጽሑፍ ካያችሁ እንደው በዚህ በብዙ እንደው ይሄን መጽሐፍ ያነበብኩኝ ስንቱ ይሆን በየመቃብሩ ላይ የተጻፈውን ጽሑፍ በተሰው ብቻ የጻፈው የቀደለው የጻፈበት ስንት እንዳለ ገናስ እንዴ ነው የምንነጋገረው። የቀበረው የጻፈበት ከላይ ገብቶቻለ ማወራው አሁ እና ድንጋይ በላይ ዘጓል ቀበሩኛል። በቃ ይሄኔ ጉዳይ ተደመደመ። እንዳሰቡት እንዳቀዱት እንደተሰጋጁት እንዳወጡት እንዳወረዱት መውጫ መግቢያን አስልተዋል። እኔም እጃቸው ገብቻለሁ ከተቱ ድንጋይ ላይ አደረጓልና ይሄ ሳንሰኝ ውሃ በአናቴ ሞልቶ ፈሰሳል። እዛ በገባውበት ጉድጓድ ደግሞ ውሃ ሞላኝ። የዚህን ጊዜ አለ የጠፋው መሰለኝ በቃ አለቀልኝ መሰለኝ በቃ መሰለኝ ከዚህ በኋላ ታሪካ የሚቀጥላል መሰለኝም ህይወትም ይቀጥላል መሰለኝም የጨለመብኝ መሰለኝ። በእንደዚህ አይነት ሁኔታ ውስጥ ሆኜ ወደ አንተ አቤቱ እግዚአብሔር ሆይ ስምን ጠራው። እንዲህ አይነት ጭንቅ ውስጥ ያለ ሰው በፕሮቶኮል አይጠራውም እርግጠኛ ነኝ። የዘላለም አምላክ ቸር ኤልሻዳይ ምናምን ብሎ አለሚጠራው እግዚአብሔር ሆይ ብዬ ዝም ብዬ ጮኩ። ብቻ የሆነ ስምህን ጠራው። እኔና እናንተ ደህና ወንበር ላይ ቁጭ ብለን ምናምን አካባቢው አትሞስፌሩ ኤሲው ምናምን ተስተካክሎ አስተካክለን ልንጠራ እንችላለን። በጥልቅ ጉድጓድ የገባ ያለ ምክንያት በሚጠሉ ጠላቶቹ የተያዘ ድንጋይ የተዘጋበት ቀን የጨለመበት የውሃ ሙላት በአናቱ የመጣበት ሰው እንዴት ይጠራ ይሆን? እዛ ጉድጓድ ውስጥ እየጠራዋል። ይሄን መጽሐፍ እንዳነበብኩኝ ያደረግኩት ማንበቤን አቋርጬ አቅራቢያችን ወዳለ አንድ ሆቴል ሄድኩኝና ሊፍት ውስጥ ገባው። ሊፍት ውስጥ ገብቼ ጮክ ገና እንደገባ በሩ እንደተዘጋ አስተዳደር ብዬ ጮኩ። የህንፃውን አስተዳደር ጩኸቴ እንኳን ለህንፃው አስተዳደር ለኔም አልተሰማም። ጉድጓድ ውስጥ ሆነ ስትጮህ ድምፁ ውጪ ላለው አይደለም አንተ ጉድጓድ ውስጥ ላለው ሰው አይሰማም። ማንንም እኔ ሊሰማ በማይችልበት ውስጥ ሆኜ ጮክ አቤቷል። በዛ ሰዓት ቤተሰቦች አይደሉም ጓደኞች አይደሉም አብሮ አደጎች አይደሉም ያገለገልኳቸው አይደሉም አንተ አለ ሰማኛል። ዛሬ እግዚአብሔር እንደዚህ ይላችኋል አበቃ ባላችሁበት ሁኔታ ውስጥ እግዚአብሔር ይሰማችኋል። በፍጹም ልትሰሙ በማትችሉበት ሁኔታ ውስጥ ያላችሁ ሰዎች በፍጹም ባልጠረጠራችሁ ሰዎች ወጥመድ ውስጥ የገባችሁ ሰዎች በፍጹም ባልጠበቃችሁት መንገድ የተጠመዳችሁ ሰዎች ጉድጓድ የተቆፈረላችሁ ሰዎች እግዚአብሔር እንደዚህ ይላችኋል ታሪካችሁ አላለቀም ምራፋችሁ አልተዘጋም። ወይኔ እንደዚህ አይነት አሜን አይደለም ፍል በደንብ አሜን አሜን በሉ። ሰማው ተባረኩ ይላችሁ አቤቱ እግዚአብሔር ሆይ ሰማኝ። ማይክሮፎን ይዞ አይደለም የተሰማው አደባባይ ቆሞ አይደለም የተሰማው ደጀ ሰላም ላይ ሆኖ አይደለም የተሰማው አውደ ምረት ላይ ሆኖ አይደለም የተሰማው ጉድጓድ ውስጥ ሆኖ ነው የተሰማው።
እንደዚህ አይነት ሁኔታ ውስጥ አለቅ እኔ የምጠፋው መሰለኛል የጠፋው ቤታችሁ የተበተነ አገልግሎታችሁ የቆመ ነገራችሁ ከዚህ በኋላ የተቆረጠ ላትበቅሉ የተነቀላችሁ የመሰላችሁ ሰዎች ካላችሁ እግዚአብሔር እንደዚህ ይላችኋል እኔ ካላችሁበት ሁኔታ አወጣችኋለሁ በጣም በረከት አርጉና አሜን ባሉ እዚህ ቤት ሳይሆን ከዚህ ቤት ውጪ አውሮፓ ይሁን አሜሪካ ለሆነ ሰው ይሄ መልእክት ነው በጥማት ባልጠበቀው መንገድ ጉድጓድ ተቆፍረልህ የገባ ሰው አለ ፋይል የተከፈተብህ ክስ የተከፈተብህ በብዙ ወጥመድ ውስጥ እየተፈለጋችሁ ያላችሁ ሰዎች እግዚአብሔር እንደዚህ ይላችኋል በፍጹም የእናንተ ጉዳይ አላበቃም አሜን ይኸውልህ ምናልባት ይሄ ሰውዬ በጥልቅ ጉድጓድ ገብቶ የተያዘው ጉድጓዱን የቆፈሩ ለጠላቶቹ ቢሆኑ ይጠነቀቅ ነበር ያለ ምክንያት ጠላቶቹ ይሆኑ ናቸው ጉድጓዱን የቆፈሩለት እምናቃቸውን ጠላቶች እንጠብቃቸዋለን እማናቃቸውንስ ምክንያት ያላቸው ጠላቶች አሉ ምክንያት የሌላቸው ጠላቶች አሉ እንደምታስተውሱት ዳዊት ከሳኦል ሸሽቶ ዘፋውያን የሚባሉ ሰዎች ጋር ሄደ ከዛስ መጽሐፉ ሲናገር እንደዚህ ይላል ዘፋውያንም ዳዊትኛ ጋር ተደብቋል መተያዘው ብለው ለሳኦል መልእክት ላኩበት ሳኦል ምክንያት ያለው ጠላት ነው ሳኦል ይነክሳል ብሎ ዳዊትን የሚያሳድደው ጠላት ነው ዘፋውያን ግን ምክንያት የሌላቸው ጠላቶች ናቸው በሕይወታቸው እንደዚህ ሁለት ጉዳዮች አሉ የሆኑ ሰዎች ምክንያት አላቸው የሆኑ ሰዎች ደግሞ ምክንያት የላቸው ምክንያት በሌላቸው ጠላቶች የተከበባችሁ ሰዎች እንዳላችሁ 100% እርግጠኛ ነኝ መኖራችሁ አይናቸውን ደም የሚያለብሳቸው አገልግሎታችሁ በጣም የሚያበሳጫቸው የሚያናድዳቸው ፋይል የሚፈልጉባችሁ እንዴት አርገን ልቀበረው አገልግሎቱን ላስቆመው ቅስሙን ልስበረው ብለው የሚፈልጉባችሁ እግዚአብሔር እንደዚህ ይላችኋል ፈጽሞ አይሰብሯችሁ አሜን ፈጽሞ አይሰብሯችሁ አሜን አይሰብሯችሁ እዛ ሁኔታ ውስጥ ሆኜ ጮኩኝ እግዚአብሔር ሆይ ብዬ ጮኩ ከዛስ ሰማኸኝ ከዛስ መጽሐፍ ሲናገር እንደዚህ ይላል የወደቀን ሰው ቀን የጨለመበትን ሰው በጉድጓድ የተያዘን ሰው ማን ይጠጋዋል ሰማኸኝ ብቻ አይደለም የሚለው መጽሐፉን አንብቡ ተጠጋኸኝ ዛሬ ሰው ሰውን ለመጠጋት እኮ ብዙ ምክንያት ይፈልጋል ብዙ መነሻ ሐሳብ አለው እኮ አንዴ ሲኖር ነው ሰው የሚጠጋ ስትችል ነው ሰው የሚጠጋ ስትቆም ነው ሰው የሚጠጋ ስትወድቅ ማን ይጠጋል እግዚአብሔር እንደዚህ ይላል ወድቄያለሁ ያላችሁ ሰዎች የማንም መጠጋት አያነሳችሁም ሰማይ ተጠግቷችኋል በሚቀጥለው ቀን ትነሳላችሁ በጌታ በኢየሱስ ስም ትነሳላችሁ አሜን ማታካቻ ታሊፋ ይሄንን ቃል በመናገርበት ጊዜ ይሄን ቃል በመናገርበት ጊዜ በብዙ ሰዎች ህይወት ላይ የተሰሩ ወጥመዶች እየተሰበሩ አሜን በብዙ ሰዎች ህይወት ላይ የተሰሩ ወጥመዶች እየተሰበሩ አሜን ሴራዎች እየከሸፉ ነው አሜን እንዳይመስል እህል የሰጠው አፈር ወርቅ የሰጠው ጠጠር ሲመለስ ምክንያቱ ምንድነው ብለ ምክንያቱ እንዳታፈላልክ እንዳይመስል ህይወት እንደሰጣት ብቻ ለምሰጥ እንደሰጣት ብቻ ለምሰጥ ህይወት አሁን አንዳንዶቻችሁ እዚህ ውስጥ ሰማኛል ተጠጋኝ አለቀለት ብለው በጣም ብዙ ሰዎች ረቀውኝ ነበርል አበቃ ከዚህ በኋላ ማኮቴ ካከጂ በቃ እኮ ብለው ነበር ደምድበው ነበር የኔ ጉዳይ ተዘግቶ ነበር ድንጋይ በላይ ዘግተው ነበር የተቀበረን ሰው ይጠጋል የተቀበረን ሰው ውሃ በአናቱ ሞልቶ እየፈሰሰን ያለ ሰው ይጠጋል እግዚአብሔር ያለቀለትን ሰው ይጠጋል እግዚአብሔር ሰውማ የጀመረን ሰው ይጠጋል እንጂ እየተከናወነለት ያለን ሰው ይጠጋል እንጂ እንዴ እግዚአብሔር ከተጠጋም እጅግ ላይ ያለውን አይቶ አይደለም ይጠጋው አይገርም እንደዚህ የተቀበረን ሰው ተጠጋኛል ተጠጋኝ ከዛስ በእንደዚህ አይነት ሁኔታ ውስጥ ሆኜ እንደዚህ አልከኛል አትፍራ እንደዚያ አበረታኸኝ አትፍራ አልከኝ ያንተ ጉዳይ አላበቃም አልከኝ አልተደመደመም አልከኝ ጓደኛ ነው የከፈው አብሮ አደግ ነው የከፈው አገልጋይ ነው የከፈው የጠቀምከው ሰው ነው የከፈው አይዞ አልከኝ አትፍራ አልከኝ አበረታኸኝ ዛሬ እግዚአብሔር እንደዚህ ይላችኋል አይዟችሁ በርቱ ይሄም ያልፋል ይገርማል በቃ ብርሃኑ አልፎ ጨለማው እንደመጣ አሁን ጨለማውም አልፎ ብርሃን ይመጣል አሜን ይሆነ ሰው አልገባውም በደንብ አርጋሚን ባል አሜን
ይቀጣል። አትፍራልከኝ አትፍራልከኝ ተጠጋኝ አትፍራልከኝ አለ መጽሐፉ። ቀጥሎ ሲናገር እንደዚህ ይላል፣ ተሟገትክልኝ ልጄ ሊሞት አይገባውም። እንደዚህ አይደለም ታሪኩ ሊደመደም የሚገባው። እኔን አገልግሎ እንደዚህ አይደለም የሚሆነው ፍጻሜው። እንደዚህ አይደለም ሂስትሪውን ብቻ አይደለም የምፈልገው፣ ዴስቲኒውን እፈልገዋለሁ። በእንደዚህ አይነት ሁኔታ አያበቃም። አረረረረረረረረ ከምክንያት በላይ ከሴራ በላይ ከተንኮል በላይ ከእቅድ በላይ ከፕሮግራም በላይ አንተ በሰላም ወጥተ በሰላም እንዳትገባ የተቆፈረብህ ጉድጓድ ዛሬ በኢየሱስ ስም ይሰነጠቃል። እግዚአብሔር ጠላቶችን ያዋርዳቸዋል። አሚን በል በደንብ አድርግና፣ ጠላቶችን ያዋርዳቸዋል። እግዚአብሔር ጉድጓድ የቆፈሩልህ ያፍራሉ ይልሃል። ወጥመድ ያጠመዱብህ ያፍራሉ ይልሃል። አይገርምም? ስንቶቻችንን ትዳራችን ላይ የተቆፈረብን፣ ስንቶቻችንን አገልግሎታችን ላይ የተቆፈረብን ልንጸልይላቸው በተንበረከክንበት አንገታችን ላይ ሰይፍ ያስቀመጡ ስንቶቻችንን ስንቶቻችን እና መጻ እንደዚህ ያለ ምክንያት ጠላቶቼ የሆኑ እንደወፍ አደኑኛል። በጥልቅ ጉድጓድ ውስጥ ህይወቴን ሊያጠፉ ሞከሯል። አየ የኖርኩት እነሱ ስለፈለጉ አይደለም፣ አንተ ፈቅደልኝ ነው። አዋጅ ተገልብጦ ሴራ ከሽፎ ወጥመድ ተሰብሮ ነው እንጂ የቀጠልኩት እነሱ ይሁንታ ሰጥተው ሞክረው ነበር። ይገርማል። አንድ ሰው እኮ ተኩሶ ከሳተ እንደገደለ ቁጠረው እንደ ስለ ሳተ ነው በህይወት ያለው። ወጥመዱ ስላልሰራ ነው በህይወት ያለው። የተፋው አሲድ ስላልበላ ነው በህይወት ያለው። ኤግዚስት ያደረከው በቸርነቱ ነው። ዝም ብላችሁ አሜን በሉ። ወይ አሁን ያለ ወይ ሊመጣ ያለ ወጥመድ ሊሰበር ነው። አሜን በሉ። አዎ እንደዛ ነው ማለት ነው። ወጥመድ ሊሰበር ነው። እኛማ አገልጋዮች ይገርማል፣ አሳርፍ ካልተባል የማይገባን በቃ ዝም ብለን እኮ ነው የምንሄደው። ዝም ብለን ከአስራ ሁለቱ አንዱ ይሁዳ ከሆነ ከሁለት ሺህ አምስት መቶ እና ከሶስት ሺህ ሰው ክሪስ ክሮስ ስራ መቶ ምናምኑ ይሁዳ ነው። አትጠራጥር፣ እየተስማማ ነው። እና ተሟገትክልኝ አለ። አይገርምም? ላለቀ ለተደመደመ ለተቀበረ ቀን ለጨለመበት ሰው ይሟገታል። ሰው እኮ ከተከራከረ የሚከራከረው ለማን ነው? ለአርሴናል፣ ለማንቸስተር የሚከራከረው ግድ የለም። በዚህኛው ሳምንት ነጥብ ጥሏል፣ በሚቀጥለው ሳምንት ምናምን የሚለው እኮ ለአርሴናል ላለው ነው የሚከራከረው። እግዚአብሔር ግን አለ ተሟገትክልኝ ተይዟል ብለህ አልጨከንክብኝም። ቀብረውታል ብለህ አልተውከኝም። ተሟገትክልኝ። ታውቃላችሁ መጽሐፍ ሲናገር እንደዚህ ይላል፣ አዶንያስ የአቤሴሎም ታናሽ ወንድም ነው ይላል። ለእኔ ታናሽ ወንድም ነው ማለት የሁለት ዓመት ታናሹ ነው ማለት አይደለም፣ የግብር ታናሹ ነው። ታናሽ ወንድም ነው ይላል እና እነግሳለሁ ብሎ ተነሳ። ሰረገላና ፈረስ 50 ሰዎች ማዘጋጀ አለ። ነገሩ ካንተ ከሆነ ሰረገላውም ካንተ ነው። ነገሩ ካንተ ከሆነ ፈረሱም ካንተ ነው፣ ቲፎዞውም ካንተ ነው። ነገሩ ግን ከሰማይ ከሆነ ሰረገላው ከሰማይ ነው፣ ፈረሱም ከሰማይ ነው፣ ደጋፊውም ከሰማይ ነው። እስቲ በደንብ አርጋችሁ አሜን በሉ። ተሟገትክልኝ የሚለውን ነግራችሁ ፈልጌ ነው። እና ታላቅ ወንድሙ አቤሴሎም ምንድን ያደረገው? ልክ እንደ አዶንያስ 50 ሰው አዘጋጀ፣ ሰረገላና ፈረስ አዘጋጀ። በከተማይቱ ዋና መግቢያ በር ላይ ሆነ ብሎ ይቆም ነበር ይላል። ሆነ ብሎ ንጉሥ ስርዓት አለው፣ ፍትህ የሚሰጥበት የንጉሱን ክፍተት ተጠቅሞ የፈለገውን ነገር ለማሳካት ሆነ ብሎ በከተማይቱ ዋና መግቢያ በር ላይ ይቆም ነበር ይላል። ወደ ከተማይቱ የሚገቡትን ማንኛውንም ሰው ይላል፣ ጾታ አይመርጥም፣ ኬዝ አይመርጥም፣ እድሜ አይመርጥም። ማንኛውንም ሰው አንተ ከወዴት ነህ? ነገርስ ምንድን ነው? ያለ ይጠይቅ ነበር ይላል። እና እነሆ ነገራቸውንም በነገሩት ጊዜ ይላል፣ ጉዳይ ትክክል ነው፣ ዳኛ አድርጎ ሚሾመኝ ቢኖር ኖሮ ፈርድል ነበር ይላል። የሚገርመው ዳኛ ሲፈርድ ግራና ቀኝ አይቶ ከሳሽ ተከሳሽ ሰምቶ የመከላከያ ጉዳይ አዳምጦ ነው እንጂ የሚፈርደው። በአንድ ሰው ኢንፎርሜሽን እንዴት ይፈርዳል? የልቡ ክፋት የሚገርም ነው። ተከሳሽንም ከሳሽንም ከራሱ ነው የሚያሰልፈው። ጉዳዩ ፍትህ አይደለም። እነግሳለሁ ብሎ ተነስተዋል። ከኔ ጋር ናችሁ?
ከዛ መጽሐፉ ሲናገር እንደዚህ ይላል እጃቸውንም ይስማቸው ነበር ይላል የብዙ ሰዎችንም ልብ ሰረቀ ይላል ከዛ ወደ ኬብሮን መስዋዕት ላቀርብ ሄዳለሁ ብሎ ንጉሱን አስፈቀደ በዛን ጊዜ የዋይ ሆኑ ምን ጉዳዩን ማያቁ 200 ንጹሃን ሰዎች ተከተሉት ይልና ሴራውም ተጠናከረ የሚከተሉትም ሰዎች ቁጥር ጨመረ ይላል እንጂ ነገሰ አይልም ነገሰ አይልም ለመጀመሪያ ጊዜ ዳዊት ባዶ እግሩን ወጣ ከቤተ መንግስት በታሪክ እኔ ሂስትሪ ተማሪ ነበርኩኝ ወደ ኋላ ሄዳችሁ ፕሮፋይሌን መጠይ ቼክ ማድረግ ትችላላችሁ ሂስትሪ ከመቶ በታች 99 አምጥቻለሁ በአለም ታሪክ ከቤተ መንግስት ወጥቶ ወደ ቤተ መንግስት የተመለሰ ማንም ንጉስ የለም ከዳዊት በስተቀር ነገርህን እግዚአብሔር ከሰጠ ሚጠብቅልህ ራሱ እግዚአብሔር አሜን እያ አንተ ጋር ያለው ጉዳይ የተቀበልከው ከእግዚአብሔር ከሆነ አንተ አታስጠብቀው ሰረገላው ካንተ አይደለም ፈረሱ ካንተ አይደለም እግዚአብሔር ራሱ ይሟገትልሃል አቤሴሎምን የተዋጋው እግዚአብሔር ነው ዳዊት አይደለም የተዋጋው ንጉሱም አጫማውን አውልቋል ፈርቶ ወደ ተራራ ወጥቷል ዛሬ እንደዚህ ይላችኋል እግዚአብሔር መንፈስ ደስ ይላችኋል እኔ ይሟገትላችኋል ወይኔ እኔ እናንተን ቦንስ በደም ባርኬ ነው አሜን እምለው እኔ ይሟገትላችኋል ስለ ስማችሁ ይሟገታል ስለ አገልግሎታችሁ ይሟገታል አይገርም ነገሰ አይልም እንደው መጽሐፍ ሲናገር እንደዚህ ይላል በሰማይና በምድር መካከል ተንጠለጠለ ከነገስታት መቃብር አልተቀበረም ድንጋይ ውስጥ ነው ፈጥፈጦ የጣለው ስሙኝ ጫማውን ላወለቀ ከቤተ መንግስት በወርደት ለወጣ ለዳዊት እግዚአብሔር እንዴት እንደተሟገተለት አብቅቷል እኮ አልቋል መንግስቱ ኃይለ ማርያም ከቤተ መንግስት ወጥቶ ተመልሶ አልመጣም አንዴ ከወጣ አትመለስ እግዚአብሔር የሰጠህን ነገር ራሱ እግዚአብሔር ካላስተበቀልህ አንተ በችሎት እሱ ካልተሟገተልህ ባንተ መከራከሪያ ነጥብ መከላከያ ሐሳብ አቅርባ አገልግሎት አይከተልም አገልግሎትን የተቀበልከው ከእግዚአብሔር ከሆነ የሚከላከለውም የሚያስተበቀልህም እግዚአብሔር ብቻ አሜን ቢዝነስን የተቀበልከው ከእግዚአብሔር ከሆነ የሚያስተበቀውም እግዚአብሔር ብቻ አሜን ዛሬ መልእክቴ ምን ልላችሁ ፈለኩት እግዚአብሔር ለዳዊት ከአቤሴሎም እንደታደገውና እንደተሟገተለት እንደዚሁ ያለ ምክንያት ከተነሱባችሁ ሰዎች እግዚአብሔር ይታደጋችኋል አሜን ወይኔ ይሄን የሆነ ቦታ ባካፍለው እንዴት መሰለ ያለ ምክንያት ከተነሱባችሁ እግዚአብሔር ይሟገተላችኋል አሜን ይሟገተላችኋል እግዚአብሔር አሜን ይሟገተላችኋል ተባረኩ ቁጭ በሉ ይሟገተላችኋል እግዚአብሔር ለጨርስ ነው አይገርም ነገሰ አይልም ተሟገተለት እግዚአብሔር ተዋጋለት አቤሴሎምን የገጠመው እኮ እግዚአብሔር ንጉስ አይደለም የገጠመው ወዳጆች ከዛ ሲናገር ተሟገትክልኛል ከዛ ተበጀኝ ለይለ የተዘጋውን ድንጋይ ፈንቀለ አናቴ ላይ ሞልቶ የፈሰሰውን ውሃ እሱን አልፈ ጎትተ አውጣይ ተበጀኝ ታደከኝ አስጣልከኝ አለ ዛሬ ዌል ኦርኬስትሬትድ በሆነ ሁኔታ ወጥመር ተዘጋጅቶላችሁ ጓደኝነት በመሰለ ኬክ በኩል ፍቅር በመሰለ ቻት በኩል ምክር በመሰለ ሴራ በኩል በማታቁት በኩል ቢዝነስ መስሏችሁ የገባችሁበት ወጥመድ እጮኝነት መስሏችሁ ትዳር መስሏችሁ አገልግሎት መስሏችሁ የሆነ ነገር መስሏችሁ አጠገባችሁ ያለ በጣም እርግጠኛ ሆናችሁ ተላልፋችሁ እንደማትሰጡ በእንዲህ አይነት ሁኔታ ውስጥ የገባችሁ ሰዎች ወይም ጣላት ሊያጠፋችሁ በዚህ መልኩ እየተሰናዳባችሁ ያላችሁ ሰዎች መጽሐፉ ሲናገር እንደዚህ ይላል ተበጀኝ አሜን አስጣልከኝ አሜን ነው በእናንተ ቀብር ምክንያት የተቀቀለው ንፍሮ በልተው ሳይጨርሱ አቤት ራሳቸው ገዳይ ራሳቸው ቀባሪ ራሳቸው አስለቃሽ አልቃሽ ለቅሶ ተቀማጭ መስለው ስለናንተ ለቅሶ የደከኑትን ድንኳን ሳያፈርሱ እድሩ ያንጠለጠለውን ወረቀት ሳያነሳ ትንሳያችሁን ቀድመው እዛው ቤት ባለ ቴሌቪዥን እግዚአብሔር ነገራችሁን መልሶ ያሰማችኋል አሜን በደም ባርጋችሁ አሜን ባል አሜን
ዜና እናሰማለን። ትላንት ወዲያ ተቀብሮ የነበረው ሬሳ አውክትቦለታል የነበረው እንደገና ተነሳ። ዜና እናሰማለን። ቆሞ የነበረው አገልግሎት ቀጥሏል። ዜና እናሰማለን። ከስሮ የነበረው እንደገና ተረስቷል። አማታ ካቻ ታሊባ እንደዚህ ሆነ። የዮሴፍን ሞት በተናገሩ ሰዎች አፍ እግዚአብሔር ትንሳኤውን ለመናገር ሰው አይቀየርም። አቻታ ሰው አይቀየርም። በራሳ እንደሞተ ለአባታቸው ያወሩት እነሱ ናቸው። በህይወት እንዳለም ያወሩት እነሱ ናቸው። ውርደታችሁን ባወሩ ሰዎች አፍ እግዚአብሔር ክብራችሁን ያወራል። እግዚአብሔር ክብራችሁን ያወራል። ክብራችሁን ያወራል። እኔ እናንተም ቦን ወንበሩን ሰብሬ ከፍላለሁ ነው ምን በቃ ኢየሱስ ጌታ ነው። አሜን። ያወራል። እንዴት ደስ እንዳለኝ ተበጄ አዳንከኝ አዳንከኝ። አይገርምም? ዳንኤልን ካንበሳ ጉድጓድ እንዳዳነው ወዳጆቹንም ከሳት እንዳዳነ የእስራኤልንም ህዝብ በባህር ውስጥ እንዳዳነ በተለይ ደግሞ እግዚአብሔር እንዴት ደስ ይለዋል መሰለ እንደዚህ አይነት አዳዳን ማዳን እንዴ አይነት አዳዳን ማዳን እግዚአብሔር ሲመከርብህ ማዳን ሲዶለትብህ ማዳን እ አንዳንዶቻችን ያንኮራፋ ነው ከገዳዮቻችን ጋር እኮ ነው ያንኮራፋ ነው ከገዳዮቻችን ጋር ነው እኮ አፋችንን ከፍተን እያልን የተኛ ነው። እግዚአብሔር ምስክሬ ነው። ያልገደሉን ሊወጉን ስላልቻሉ እንዳይመስላችሁ እግዚአብሔር ስለከለከለ ስለተከለከሉ እጃቸውን ስለያዘ እግዚአብሔር ምስክር። እና አሁን አንዳንዶቻችሁ እዚህ ውስጥ ሁሉም ለምሳሌ የኔ ጠላት የሆነ ሁሉ አንዳንዶቻችሁ አላችሁ አሁን እዚህ ውስጥ የሰው ጠላት የለኝም የምትሉ ጠላት ቢረባው አብለው የሚለው ቡዳ አይደለም መጋኛ አይደለም ሰው ነው። አብለዋል መጋደላችን ከደምና ከስጋ ጋር አይደለም ማለት በስጋ የሚሰራ ጠላት የለንም ይላል አይደለም። ጠላታችን ሟች አይደለም ማለት ነው እንጂ የሰው ጠላት የለንም ማለት አይደለም። ወደዳችሁም ጠላችሁም በዛም አለ በዚህ በቦሌም ሆነ በባሌ ባጋንንቱም ሆነ በሰው ያለ ምክንያት ከጠመዷችሁ ሰዎች እግዚአብሔር ይታደጋችኋል። አሜን። ጌታ ምስክር። ዝም ብለው ኤግዚስታንሳችሁ የሚያስጨንቃችሁ ዝም ብለው በቃ ልብስ መቀየራችሁ የሚያስጨንቃችሁ ጌታ ምስክር። ልብስ መቀየራችሁ ወጣችሁ መግባታችሁ የሚያስጨንቃችሁ ጌታ ምስክር። እና በጣም I am so blessed ነገራችሁ ከእግዚአብሔር ከሆነ ሰረገላውም ከእግዚአብሔር ነው ፈረሱም ከእግዚአብሔር ነው ደጋፊውም ከእግዚአብሔር ነው። ለሊት ሙሉ የተማከሩትን በደቂቃ ይበትነዋል። አሜን። እግዚአብሔር እንደዚህ ይላቸዋል። የመጨረሻ መልእክት ይሄ ነው። እኔ እሟገትላችኋል። እሺ አሜን በሉ። አሜን። እግዚአብሔር እንደዚህ ይላቸዋል። እኔ እሟገትላችኋል። አሜን። የተወሰኑ የህግ ባለሙያ የሆኑ ሰዎችን መቀርባቸው ሰዎች አሉ። በፍርድ ክርክር ውስጥ አንዱ በጣም ከሚነሳው ሐሳብ አንዱ ምን መሰለ ጠበቃው ማን ነው ይባላል። በጣም ከባባድ ኬዝ የሚፈቱ ጠበቆች አሉ። ሲሪየስ ኬዞች እና ከሳሽ ጠበቃ ይዛል። ጠበቃው የመጀመሪያው የሚያጠናው ነገር ከኬዙ በላይ የተከሳሽን ጠበቃ ነው። ኬዙን የያዘው ጠበቃ ትልቅ ስመጥር ልምድ ያለው ብዙ ቁቅልሽ የፈታ ከሆነ የመጀመሪያ የሚያደርገው ይሄን ጉዳይ በድርድር ፈታው ነው የሚለው። ኤቪደንስን በጠቅላላ ያኛው የዛኛው ተከሳሽ ጠበቃ አመድ ነው የሚያገው። አቤት ይሄ የሚሟገትላችሁ ጠበቃ በዘመናት መካከል ብዙ ፋይሎችን መርምሮ ተሸንፎ የማያውቅ ፋይል የዘጋ መዝገብ ቤት የሚያስገባ አቻ እሱ የያዘው ጉዳይ ከሽዋቅም። አሜን።
እሺ አሜን ባሉ ስለ ቤታችሁ ስለ ትዳራችሁ ስለ ህይወታችሁ ጉዳዩን እሱ ይዞታል። አሜን። እሺ በደም አሜን ባሉ። አሜን። ሁላችንም ተነስተን እንጸልያለን። ወዳችኋል። የሚሟገትላችሁ እግዚአብሔር ይሁንኝ ነኝ። በመንፈሴ ምን እንደማይልንገር ላጲስ ይዞ የሚወጣ የሆነ ጩጬ እጅ ያለው እና የሚያጠፋ እሱን የሚከተል ትልቅ ጮክ ያዘ እጅ ያለው እና አጥፍቶ ሳይጨርስ ነው የሚያደምቃችሁ። ላደረሰ አጥፍቶ ሳይጨርስ የሰማይን ሰው ካል አጥፍቶ ሳይጨርስ ያደምቃችኋል። አስቀድሞ እግዚአብሔር ይሄን ቃል ሰጠኝ። ላስት ዊክ አስቀድሞ ሰጠኝ። ለካ ሊሟገትልኝ ወንድሜ ጉድጓድ ውስጥ ሆነ እሟገታለሁ አይሰራም። እጃቸው ገብተ እሟገታለሁ አይሰራም። ይዘውሃል ኦሬዲ ነጥብ አስቆጥረውብሃል ተዘግቶብሃል። በቃ አንድዬ ብቻ ነው ሊሟገትልም ይችላል። አገልግሎቶች እዚህ ያላችሁ ህዝቦች ይሄንን መልእክት በቴሌቪዥንም በዩቲዩብም ተከታተሉ። እግዚአብሔር እንደዚህ ይላችኋል፣ እኔ ስለ ቀንነታችሁ ፈርዳለሁ። አሜን። መቃብራችሁን ከፍታለሁ። አሜን። በሕዝቅኤል መጽሐፍ መቃብራችሁን ከፍታለሁ እንደሚል መጽሐፍ የተዘጋ ያበቃ መቃብራችሁን እግዚአብሔር ይከፍተዋል።